እናትህ ነው ያደረሰኝ እስከዛሬ ቸርነትህ ነው የጠበቀኝ እስከዛሬ ላመስግንህ የኔ ጌታ በዝማሬ ላመስግንህ የኔ ጌታ በዝማሬ መክሊቴን ቀብሬ ባሳዝንህ መብራቴንም ይዤ ባልጠበቅህ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ ከቤትህ ርቄ መስጠገብኩኝ በረሃ በርዛት ተቸገርኩኝ አምናለሁ አምላኬ እንድትምረኝ ለይቅርታ መጣሁ ተቀበለኝ ቸርነትህ ነው ያደረሰኝ እስከ ዛሬ ቸርነትህ ነው። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ እንኳን ለቅዱስ ጵልጶስ ሐዋርያ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ መስከረም 18። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 18 በዚች ቀን ወንጌልን የሚሰብክ የሃይማኖት መምህር አባታችን እወስጣጢዎስ አረፈ። የዚህም ቅዱስ የአባቱ ስም ክርስቶስ ሞዓ፣ የእናቱ ስም ስነ ሕይወት ይባላል። ሁለቱም ደጋጎች እግዚአብሔርን የሚፈሩና በሕጉ ጸንተው የሚኖሩ ነበሩ። ከዚህም በኋላ በከበረ መልአከ በቅዱስ ገብርኤል አብሳሪነት ይህን ቅዱስ ወለዱት። ስሙን የጌታ ጥብቅ ብለው ሰየሙት። ባደገም ጊዜ የዳዊትን መዝሙርና የቤተ ክርስቲያንን መጽሐፍትን አስተማሩት። ከዚያም በኋላ የእናቱ ወንድም አባ ዘካርያስ ወዳለበት የመነኮሳት ገዳም ወሰዱት። አባ ዘካርያስም የእግዚአብሔርን ጸጋ እንዳደረችበት አውቆ የምንኩስናን ስርዓት አስተምሮ የመላእክትን አስኬማ አለበሰው። ከገድሉ ጽናት የተነሳም በገዳም ያሉ አረጋውያን እስኪያደንቁ ድረስ በጾም በጸሎት የተጠመደ ሆነ። እርሱ በጥበብና በእውቀት የጸና ነውና ከጥቂት ጊዜ በኋላም ዲቁና ተሾመ። የዲያቆናት አለቃ እንደሆነ እስጢፋኖስም ለቤተ ክርስቲያን አገለገለ። ከዚያም በኋላ ክብር ይገባውና ጌታችን ኢየሱስ ክርስቶስ ከሚካኤልና ከገብርኤል ጋር ተገለጠለትና ሰላምታ ሰጠው። በንፋሐ እሳትም መንፈስ ቅዱስን አሳደረበት፣ እንዲህም አለው፦ ወዳጄ እወስጣጢዎስ ሆይ እኔ ከእናትህ ማኅፀን መረጥኩህ። ያለ ፍርሃትና ድንጋጼ ወንጌልን ለብዙዎች ሕዝቦች ትሰብክ ዘንድ ከኢትዮጵያ እስከ አርማንያ ድረስ መምህር አደረግኩህ። አንተን የሰማ እኔን ሰማ፣ አንተን ያልሰማ እኔን አልሰማም። ጌታችንም ይህን ተናግሮ ወደ ሰማይ በክብር አረገ። ቅዱስ እወስጣጢዎስም ወደ ጳጳስ ሄዶ ቅስና ተሾመ። የወንጌልንም ሃይማኖት ይሰብክ ዘንድ ጀመረ። ብዙ ሰዎችም ወደ እርሱ እስቲሰበሰቡ ድረስ በእርሱም እጅ መነኩሰው ደቀ መዛሙርቱን ሆኑት። ከእርሳቸውም ታላቁ አባ አብሳዲ ነው። ብዙዎችንም የከፋች ስራቸውን አስትቶ ከክህደታቸውም መለሳቸው። ትምህርቱንም በሀገሩ ሁሉ ደረሰ። በመላ ዘመኑም የሰንበታትንና የበዓላት አከባበር የጸና ሆኖ ተሰራ። ከሐዋርያት ሕግና ስርዓት ወደ ቀኝም ሆነ ወደ ግራ ሁሉም ፈቀቅ አላሉም። ወደ ኢየሩሳሌምም ሁለት ጊዜ ሄደ። እግዚአብሔርንም በእጆቹ የዕውራንን ዓይኖቹን በማብራት አንካሶችና ጎባጦዎችን በማቃናት አጋንንትን በማስወጣት ቁጥር የሌላቸው ታምራትን አደረገ። ከዚያም በኋላ ወደ ኢየሩሳሌም በእግዚአብሔር ፍቃድ ለመሄድ ባሰበ ጊዜ ልጆቹን ሰብስቦ የመነኮሳትን ስርዓት ይጠብቁ ዘንድ ከመናፍቃንም ጋር እንዳይቀላቀሉ አማጸናቸው። ልጁ አብሳዲንም በእነርሱ ላይ ሾመውና ወደ ኢየሩሳሌም ሰንበትን እያከበረና የክርስቶስን ሃይማኖት እያስተማረ ሄደ። ወደ ሊቀ ጳጳሳት አባ ብንያምንም ደርሶ ከእርሱ ቡራኬ ተቀበለ። የሃይማኖትንም ነገር ተነጋገሩ። ዳግመኛም
ከከበሩ ቦታዎች በመሳለም በረከትን ተቀበለ፣ በዮርዳኖስም ተጠመቀ። ከዚያም ወደ አርማንያ ሄደ። ወደ ኢያሪኮን ባህርም ሲደርስ በመርከባቸው ያሳፍሩት ዘንድ መርከበኞችን ለመናቸው። በከለከሉትም ጊዜ አጻፈውን በባህሩ ላይ ዘረጋ። በቅድስት ስላሴ ስም በላዩ ባረከ። ራሱንም በመስቀል ምልክት አማተበ፣ እንደ መርከቡም ሆነለት፣ በላይም ተጫነ። ሁለት መላእክትም ቀዛፊዎች፣ ጌታችንም እንደ ሊቀ ሐመር ሆነለት። ከባህሩም ግርማ የተነሳ እንዳይፈሩ ልጆቹን አጽናናቸው። ግን እንዲህ አላቸው፣ ልጆቼ በልባችሁ ቂምንና ሽንገላን እንዳታኖሩ ተጠበቁ። ከእኔ ግን ከእናንተ አንዱ እንደሚጠፋ ይመስለኛል። ይህንን ነገር ሲናገር ልቡ የቂም በቀል ማከማቻ ስለሆነ ወዲያውኑ አንዱ ከእነርሱ መካከል ሰጠመ። በእግዚአብሔርም ፍቃድ ባህሩን ተሻግሮ ወደ አርማንያ ከተማ ደርሶ ከሊቀ ጳጳሳቱ ጋር ተገናኘ። ሰገደለትም፣ ከእርሱም ቡራኬን ተቀበለ። ሊቀ ጳጳሱም ባየው ጊዜ ታላቅ ደስታን ደስ አለው፣ በፍቅርም ተቀበለው። አባታችን ወስጣጤዎስም ሁሉም በትምህርቱ አንድ እስከሆኑ ድረስ የአርማንያን ሰዎችን ሐዋርያት በሲኖዶሳቸው የሰሩትን ስርዓት እያስተማራቸው ኖረ። ከዚያም በኋላ እረፍቱ ሲደርስ ክብር ይገባውና ጌታችን ተገለጠለትና ስሙን ለሚጠራ መታሰቢያውንም ለሚያደርግ ገድሉንም ለሚጽፍ ቃል ኪዳኑንም ሰጠው። ባረፈም ጊዜ ጳጳሳትና ካህናት በታላቅ ክብር ገንዘው በሰማዕቱ በቅዱስ መርምህናም ቤተ ክርስቲያን ውስጥ ቀበሩት። ከስጋውም ብዙ ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም እብለ ለዘረከበከ ሞገስ ምስለ ፈጣሪ ስትናገር ሱበያተ ሰላሰ ኢዊስጣጢዎስ ዘስወጠከ ዲበ በዲህነ ህፃነ ነፍሰ ጊዜ አድወከ ማዕበላተ ዘአልቦ አርማሰ በዘበአነ ባህር እንዘ ትስፈሃ ልብሰ። በዚችም ቀን የጻድቁ ንጉሥ የቆስጠንጢኔዎስ እናቱ ለሆነች እለኔ መታሰቢያዋ ሆነ። በዚችም ቅድስት ዘመን ክብር ይገባውና የጌታችን የኢየሱስ ክርስቶስ መስቀል ተገኘ። በረከቷም ከኛ ጋራ ይኑር ለዘላለሙ አሜን። አርኪ ሰላም ለእለኔ ዘኮነቶ እመ ለዘ አስግ አብአ ንጉሥ ዘሰማዕታት አጽመ መስቀለ ኢየሱስ ሬኪባ እመሃበ ተሃተመ አቀፈልተ በወርቅ ወበእንቁ ክያሁ አዳም ወበአርያሁ አግባርተ ዘፈረስ ልጓመ። በዚችም ቀን የደብረ ጽጋግ መምህር አባ ናሪዎስ አረፈ። በረከቱ ከኛ ጋራ ትኑር ለዘላለሙ አሜን። አርኪ ሰላም ለከ ለዘነአስአከ ኃይሎ ለመንፈስ ቅዱስ ምህራመ አጋንንት በአሳስሎ ዘበአንቲ አከ ቃል ለተክለ ሃይማኖት ይቤሎ አመ ተሃብአ እምኔከ ወአመ ስውርሃሎ ተረፈ ጣዖታት ያጥፍአ አናሪዎች ኩሎ። ቅዱስ መርቆሬዎስ ከአልአ ሰማዕት። በዚችም ቀን በካሃዱ ዩልያኖስ እጅ ሌላው ቅዱስ መርቆሬዎስ በሰማዕትነት አረፈ። እርሱም አስቀድሞ ክርስቲያን የነበረ ነው። የታላቁ ቆስጠንጢኒዎስ ልጅ ሁለተኛው ቆስጠንጢኒዎስ በሞተ ጊዜ የቆስጠንጢኒዎስ እህት ልጅ ዩልያኖስ ነገሰ። እርሱ ግን ጣዖታትን አመለከ፣ ሰገደላቸውም፣ የክርስቲያን ወገኖችንም አሰቃያቸው። ብዙዎችንም በእርሱ እጅ በሰማዕትነት አረፉ። የንጉሱም የልደቱ ቀን በሆነች ጊዜ የሳቅ የስላቅ የሆኑ
تجاوشوشن سبا سباچو يهم كدوس مرقواري واسم قوتر كساچو مزقار نبرا كهانات ببيت كريستيان انديميا ديرغو تبا كريستنا سرات اندي جاوت يهن مرقواري واسم كهاديو نغوس عززو اندعززوهم با كريستنا سرات هلو تجاوته تالاقم ساقنا سلاقونا ሁለተኛም በክርስትና ጥምቀት ስርዓት ሊጫወት ጀመረ። በመስቀል ምልክትም አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም እያለ በሆው ላይ አማተበ። ያን ጊዜ መለኮታዊ ብርሃን በሆው ውስጥ ወረደ። እግዚአብሔርም የልቦናውን አይን ገልጦለት ያንን ብርሃን አየው። ልብሱንም ጥሎ ራቁቱን ወደ ሆው ወርዶ በአብ ወልድ በመንፈስ ቅዱስ ስም 3 ጊዜ ብቅ ጥልቅ እያለ ተጠመቀ። ከዚያም በኋላ ወጥቶ ልብሱን ለበሰ። በንጉሱም ፊት ቆሞ ክብር ይገባውና በጌታችን ኢየሱስ ክርስቶስም ታመነ። ንጉሱም በርሱ ላይ ተቆጣ፣ እንዲህም ብሎ አስፈራራው፣ ለእኔ በመታዘዝ ለአምላካ ተጣነን ካላሰረክ ታላቅ ስቃይን አሰቃይሃለሁ። ትእዛዜን ከተቀበልክ ግን እኔ ብዙ ገንዘብ ሰጥቼህ እጅግ አከብርሃለሁ አለው። ቅዱስ መርቆሬዎስም የዚህን ዓለም ገንዘብ ሁሉና መንግስትንም ብትሰጠኝ ጌታዬ እግዚአብሔር ኢየሱስ ክርስቶስን አልክደውም ብሎ መለሰለት። ያን ጊዜም ራሱን በሰይፍ እንዲቆርጡ ንጉሱ አዘዘና ቆረጡት። በሰማያዊትም መንግስተ ሰማያት የማይጠፋ የሰማዕትነት አክሊልን ተቀበለ። ለእግዚአብሔርም ምስጋና ይሁን፣ እኛንም በሰማዕታት ጸሎት ይማረን ለዘላለሙ አሜን። አርኬ ሰላም ለስጋ ከብርሃነ መለኮት ዘለበጣ እምህርትም እና ዘከአዴ ለነፍስከ በዘኢመይጣ መርቆሬዎስ ኃይል ሱትአፌ መርቆሬዎስ ሰማዕተ ይውጣ። አርፍቃኒ በትን በአሌከ ለሀገረ ክርስቶስ በውስጣ ምስለ እስጢፋኖስ ቀሲዝ ዘነኪጣ። በዚችም ቀን የከበረ የመስቀል በዓል ነው። መታሰቢያውንም ልናደርግ ይገባናል። የጌታችንም የኢየሱስ ክርስቶስ የመስቀሉ ግርማና ሰላሙ ሁላችን የክርስቲያን ወገኖችን ይጋርድልን ለዘላለሙ አሜን። በዚችም ቀን መስተጋድል የሆነ ግብፃዊ ሊቅ ያዕቆብ አረፈ። ወላጆችም ደጎች መምናን ነበሩ። ይህንንም ቅዱስ አገልጋይ ሊሆን ለእግዚአብሔር ሰጡት። ትምህርቱንም ባደረሰ ጊዜ በእስክንድርያ ወዳለ ገዳም ወላጆቹ ወሰዱት። ለአባ ምኔትም አባ ገብርኤልም ሰጡት። እርሱም ተቀብሎ የ12 ዓመት ልጅ ሆኖ ሳለ አመነኮሰው። ከዚያም በኋላ 20 ዓመት ሲሆነው ለተጋድሎ ከመምህሩ ጋር ወደ በረሃ ወጡ። ከፍታ ያላት ግንብንም አግኝተው አባ ገብርኤልና አባ ያዕቆብ ከላዋ ላይ ወጡ። ከዚያም የውሃ ጉድጓድ አለ። ከዚያ ውሃ ጉድጓድ ውሃ እየቀዱ በገንዳዎች ላይ ያፈሳሉ። የዱር አንበሶችም ሁሉ ጊዜ እየመጡ ከገንዳው ውሃ ይጠጣሉ። አባ ያዕቆብም ያልባቸዋል። ወተታቸውንም አይብ አድርጎ ከመምህሩ ጋራ ይመገባሉ። አባ ገብርኤልም ባረፈ ጊዜ በእግዚአብሔር ፈቃድ 12 ገዳማውያን መጡ። በጾምና በጸሎትም በመትጋት የእንሰሶቹን ወተት በመመገብ ከእርሱ ጋር ተቀመጡ። ለገዳሙ የሚያስፈልገውን ግን ነጋዴዎች ስንዴን ከሩቅ ያመጣሉ። ለዕለታትም በአንዲቱ ዕለት እርስ በርሳቸው እንዲህ ተባባሉ፣ አባ ሙሴ ጸሊምን ብናየው ከእርሱ ብንባረክ እንወድ ነበረ። ሰይጣንንም በሰማ ጊዜ በመፈቀራቸው ቀንቶ በሙሴ ጸሊም አምሳለ በክንፍ እየበረረ መጣ። ሽማግሌ ሲሆን ከቦታዬ ለምን አናወጣችሁኝ አላቸው። እነርሱም የሕይወትን ቃል ከአፍህ ልንሰማ ከአንተም በረከትን ልንቀበል እንወዳለን አሉት። ደግሞ ኑሯችሁ እንዴት ነው አላቸው። እነርሱም ለዱር እንስሶች በገንዳ ላይ ውሃን እንደሚቀዱ ውሃውንም ሊጠጡ ሲመጡ እንደሚያልቧቸውና ሁል ጊዜ በየማታው ከወተታቸው እንደሚመገቡ ነገሩት። ሰይጣንም እንዲህ አላቸው፣ ያዘዝኳችሁን ትሰማላችሁ አላቸው። አዋን እንሰማለን አሉት። ዳግመኛም እንዲህ አላቸው፣
የእንሰሶዎቹን ወተት አትጠጡ። እናንተ መነኩሳት ስትሆኑ አታመጧቸውም። ጾምን ግን በየአርባ ቀን ጾሙ። የዳዊትንም መዝሙር አትጸልዩ፣ እርሱ በአመፀ የኦርዮን ሚስት ነጥቋልና እርሱንም ገድሎታልና። ጥቅም የሌለው ብዙ ነገርንም መከራቸው። እነርሱም እርሱ እንደ አባ ሙሴ መስሏቸው ይመልሱለት ነበረ። ከዚያም በኋላ ሰይጣን እንደሆነ ለሊቀ ያዕቆብ መንፈስ ቅዱስ አስገነዘበው። ደቀ መዛሙርቱንም የቁርባን ቅዳሴ እንዲቀድሱ አዘዛቸውና ስጋውንና ደሙን ከተቀበሉ በኋላ ሰይጣን መሆኑን ለልጆቹ መነኮሳትን ነገራቸው። ሁለተኛም በእስክንድርያ ሊቀ ጳጳሳት አምሳለ ወደ እርሳቸው መጣ። ከእርሱም ጋራ በኤጲስቆጶሳት አምሳለ አሉ። በደረሰም ጊዜ በላያቸው ተኮሳተረ። ከዚያም ልትኖር ማን ፈቀደላችሁ ብሎ አወገዛቸው። ሊቀ ያዕቆብም አይቶ ከደቀ መዛሙርቱ ጋር እጆቹን ዘርግቶ ጸሎትን አደረገ። ወዲያውኑ ሰይጣን ተበተነ፣ ግን መፈታተኑን አሁንም አልተወም። በሚያስፈራ ዘንዱ አምሳልም ወደ አባ ያዕቆብ የሚመጣበት ጊዜ አለ። በንጉሥ አምሳልም ደግሞ ግንባታቸው በሚያምር ድናግል አምሳልም በአሞራዎችና በቁራዎች አምሳልም ሆኖ በጥፍሮቻቸው ፊቱን እየነጩ በእንዲህ ያለ ፈተና 7 ዓመት ተፈተነ። ከዚያም በኋላ ትዕግስቱንና ድካሙን እግዚአብሔር አይቶ መብረቅ ልኮ ሰይጣንን ቀጥቅጦ በተነው። ያዕቆብ ሆይ ከአንተ የተነሳ ወዮልኝ፣ በጸሎትህ አቃጠልከኝ እያለ ሸሸ። ከዚያም በኋላ ክብር ይገባውና እግዚአብሔር አብዲን ወደሚባል ገዳም እንዲሄድ ሊቀ ያዕቆብን አዘዘው። እርሱም ለልጆቹ መነኮሳት ይህንን ነገራቸው። ከዚያም ግንብ ውስጥ እንዲኖሩ አማጸናቸው። እርሱ ግን ብቻውን ወደ ኢያሪኮ ባህር ዳርቻ ሄደ። መርከብንም በአጣ ጊዜ በባህሩ ሞገድ ላይ ባረከ። ገብቶም ወደ ትርሴስ ሀገር እስከ ገባ ድረስ በባህሩ ላይ እንደ ደረቅ ምድር ሄደበት። በሀገሩ ጥጋ ጥጋ አልፎ ሲሄድም በትል የተከበበ ቁስለኛ ሰው አገኘና ሊቀ ያዕቆብ ስምህ ማን ነው ብሎ ጠየቀው። እርሱም ስሜ እንጦኒ ነው፣ አባቴም ለባለ መድኃኒቶቹ ብዙ ገንዘብ ሰጠልኝ፣ ሊፈውሰኝ አልቻለም። መምህር ያዕቆብም ስለ ደዌው ተከዘ፣ ጸሎትንም አድርጎ ሁለመናውን በመዳሰስ ክብር ይገባውና በጌታችን ኢየሱስ ክርስቶስም ጤነኛ ሁን አለው። ወዲያውኑ ዳነ፣ ደቀ መዝሙሩም ሆኖ ተከተለው። ከዚያም በኋላ ከረድኡ ጋራ ሲጓዝ ሀገረ አምድ ደረሱ። የንጉሥ አንስጦስን ልጅ እያበደ ራሱን በድንጋይ ሲደበድብ አገኙት። እርሱንም መያዝም የሚችል አልነበረም። ሊቀ ያዕቆብም ይዞ ያመጣለት ዘንድ ረድኡን አዘዘው። ባቀረበለትም ጊዜ በከበረ መስቀል ምልክት አማተበበትና ክብር ይገባውና በጌታችን ኢየሱስ ክርስቶስም ከሰውየው ወጥቶ እንዲሄድ ሰይጣንን አዘዘው። ያን ጊዜም በጥቁር ባሪያ አምሳለ ወጣ። የንጉሱም ልጅ በከበረ ሊቅ ያዕቆብ ጸሎት ዳነ። አባቱና ወገኖቹ ሁሉ በታላቅ ደስታ ደስ አላቸው። ንጉሱም ለከበረ ሊቅ ያዕቆብ ብዙ ገንዘብ ሊሰጠው ወደደ። እርሱ ግን አይሆንም አለ፣ ምንም አልተቀበለም። ክብር ይገባውና በእግዚአብሔርም ትእዛዝ አብዲን በሚባል አገር የገዳም አባ ምኔት ከሆነ ከአባ ቦርሳቦ ጋር ተገናኝተው በአንዲት ተጓዙ። በጉዞ ላይም እያሉ እንጦኒ በሆድ ጥቅማጥ በሽታ ታመመና በሶስተኛው ቀን አረፈ። ቀበሩትም። ስሟ አውርሳ ከሚባል አገር በደረሱ ጊዜ የአገር ገዢውን ልጅ ታሞ አገኙት። በሊቀ ያዕቆብም ጸሎት ዳነ። በመኮንኑም ልጅ እንደ ዳነ አይቶ በታላቅ ደስታ ደስ አለው። እስከ ዕለተ ሞቱ ረዳ የሆነው ዘንድ ለከበረ ያዕቆብ ልጁን ሰጠው። የልጁንም ስም ፍቅሩ ነው አለው። ወደ ሊቀ ቦርሳቦ ገዳምን
በቀረቡ ጊዜ መነኩሳቱ ተቀበሏቸው። በብዙ ምስጋናም እየዘመሩ አስገቧቸው። በዚያችም አገር ጎን የታነጸ የጣዖታት ቤት አለ። ስሙ ሰሚር የሚባል የፋሪስ ንጉሥ በየዓመቱ እየመጣ ለጣዖታት በዓልን ያከብራል። የከበረ ሊቅ ያዕቆብም መነኩሳቱን እንዲህ አላቸው፣ እነሆ የፋሪስ ንጉሥ እንደመጣ ሰምታችኋል። የክብር ባለቤት ስለሆነ ክርስቶስ ስለ ስሙ ኑ ደማችንን እናፍስስ አላቸው። መነኩሳቱም በዚህ ምክር እየተስማሙ ሳሉ የንጉሥ ጭፍሮች ወደዚያ ገዳም ደረሱ። መነኩሳቱንም ጥቁር ልብስ ለብሰው አዩአቸውና እናንተ ምንድናችሁ? ከአምላካትስ ማንን ታመልካላችሁ? አላቸው። ቅዱሳን መነኩሳትም እንዲህ አሏቸው፣ እኛ ከሰማያት የወረደውን በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ሰው የሆነ የሕያው እግዚአብሔር ልጅ ክብር ይገባውና ጌታችን ኢየሱስ ክርስቶስን እናመልከዋለን። ጭፍሮዎቹንም ወደ ንጉሱ አቀረቧቸው። በደረሱም ጊዜ የክብር ባለቤት በሆነ በክርስቶስ ስም በንጉሱ ፊት ታመኑ። ንጉሱም ሀገራቸውን መረመረ። አባ በርሳቦንም የኔንና የወንድሞች የመነኩሳት ሀገራቸው ሮም ነው አለ። አባ ያዕቆብም የኔ አገር ግብፅ ነው አለ። ንጉሱም የአባ ያዕቆብን ቃል ሰምቶ ሊገድለው አልፈለገምና ብቻውን ገለል እንዲያደርጉት አዘዘ። ከግብፅ ሰዎች ጋር ቃል ኪዳን ስላለው መነኩሳቱን ግን ደማቸው እስቲፈስ ገርፈው ከእስር ቤት እንዲጥሏቸው አዘዘ። የእግዚአብሔርን መልአክ ፈወሳቸው። በማግስቱም ጤነኞች ሆነው ባገኛቸው ጊዜ ብዙ ሀብት እንደሚሰጣቸው ተስፋ ሰጣቸው። እነርሱ ግን ቃሉን አቃለሉ። ንጉሱም በወይን መርገጫ ውስጥ በማስረገጥ በግርፋት ጥርሶቹን የእጆቹንና የእግሮቹን ጥፍሮችን በማውለቅ 7 ቀኖችም ያህል አፍንጫ ከንፈርን ጆሮአቸውንም በመቁረጥ እንዲያሰቃዩቸው አዘዘ። በ8ኛውም ቀን ራሶቻቸውን ይቆርጧቸውም ዘንድ አዘዘ። መምህራቸው ሊቀ በርሳቦም እያንዳንዱን ለሰያፊ ከሰጣቸው በኋላ 10ሩ መነኩሳት ተቆረጡ። የንጉሱ የፈረሶች ባላዳራስ ያን ጊዜ ለቅዱሳኑ የወረዱትን አክሊሎችን አየ። ትጥቁንም ፈቶ ጥሎ ክብር ይገባውና በጌታችን ክርስቶስ ታመነ። እርሱንም አንገቱን በሰይፍ ቆረጡት። መምህር በርሳቦም ልጆቹ ከተቆረጡ በኋላ አንገቱን ዘርግቶ ሰያፊውን የታዘዝከውን ፈጽም አለው። ያን ጊዜም ሰያፊው ቆረጠው። ምስክርነታቸውም ነሐሴ 28 ቀን ተፈጸመ። ምስክርነታቸውንም ነሐሴ 28 ቀን ፈጸሙ። ንጉሱም ስጋቸውን በእሳት እንዲያቃጥሉ አዘዘ። ምድርም ተከፍታ ስጋቸውን ሰወረች። ንጉሱም አፍኖ ወደ አገሩ ሊሄድ ወደደ። ንጉሱም አፍሮ ወደ አገሩ ሊሄድ ወደደ። ያን ጊዜም አባ ያዕቆብ ወደ እግዚአብሔር ጸለየ። ከሰማይም ከጠቆረ ደመና ጋርና ከሰማይም ከጠቆረ ደመና ጋራና ከሚከረፋ በረዴ ጋራ እሳት በንጉሱ ላይ ዘነመ። ከሰራዊቱ ሁሉ ጋር ተቃጥሎ ጠፋ። ከእነርሱም አንድ እንኳን አልቀረም። የዚያች አገር ሰዎችም በሰሙ ጊዜ ሁሉም ወጥተው ፈረሶቻቸውንና እቃዎቻቸውን ገንዘባቸውንም ወሰዱ። ወደ ሊቀ ያዕቆብም አምጥተው እኒህን ገንዘቦችን ለምትሻው ስራ ውሰድ ያሉት፣ እርሱም አልተቀበላቸውም። ግን በሰማዕታት መቃብር ላይ ቤተ ክርስቲያን እንዲሰሩ አዘዛቸው። ቤተ ክርስቲያንም እስከ ዛሬ አለች። ከዘመናትም በአንዲቱ አገር ቸነፈር ሆነ። ወደ ሊቀ ያዕቆብም እንዲጸልይላቸው ላኩ። እርሱም ሰምቶ እጅግ አዘነ። መዓጥንትንም ይዞ ወደ ቤተ ክርስቲያን ገብቶ ረጅም ጸሎት ጸለየ። ዕጣንንም አሳረገ። ከዚያም ወጥቶ መልእክተኞችን አትፍሩ፣ አትጨነቁ፣ በሰላም ሂዱ አላቸው። በደረሱም ጊዜ አገሪቱን ጤነኛ ሆና አገኟት። ደስ ብሏቸው የሊቀ ያዕቆብን አምላክ አመሰገኑት። ዳግመኛም ለከበረ ሊቀ ያዕቆብ ዳንኤል የሚባል ረዳ ነበረው።
ደግሞ ለቅዱስ ያዕቆብ ወዳጁ የሆነ አገረ ገዢ አለ። ለአገረ ገዢውም ወደ ቅዱስ ያዕቆብ ከአባቱ ጋር የምትመጣ ብላቴና አለችው። ረዱን ዳንኤልን በኃጢአት ልትጥለው ፈለገችው። እምቢ ባላትም ጊዜ ከአባቱ አገልጋይ ጸነሰችና በሊቀ ያዕቆብ ረድአ አማካኘችበት። አባቷም ሰምቶ መምህር ያዕቆብንና ደቀ መዝሙሩን ሊገድል ሄደ። በጉዞ ላይም ሳለ በላዩ ከሰማይ መብረቅ ወርዶ ዓይኖቹን አሳወረው። የመኮንኑም ልጅ ከወለደች በኋላ ወደ ከበረ መምህር ያዕቆብ በጉባኤ መካከል ሕፃኑን አባትህ ማን እንደሆነ ትናገር ዘንድ ክብር ይገባውና በጌታችን ኢየሱስ ክርስቶስ ስም አዝዤሃለሁ አለው። ሕፃኑም አባቴ፣ እናቴ፣ የአባት አገልጋይ እገሌ ነው አለ። የተሰበሰቡትም ሕዝብ ሰምተው አደነቁ፣ የተመሰገነ እግዚአብሔርንም አመሰገኑት። ከዚያም በኋላ እረፍቱ ሲቃረብ ደቀ መዝሙሩን እንዲህ ብሎ አዘዘው፣ ከዚህ ዓለም የምለይበት ጊዜ ደርሷል። በምሞትበትም ጊዜ ከአባ ቦርሳቦና ከልጆቹ ጋር ቅበረኝ። ይህንንም ብሎ በሶስተኛው ቀን አረፈ። መላእክትም ወደ ኢየሩሳሌም ሰማያዊት ነፍሱን በክብር አሳረጉ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። አርኬ ሰላም ለያዕቆብ መስተጋድል ጽሙድ እንተ ነበረ አሪጎ መልአልተ ነዋሃ ማፈደ ለአሃግሎ ንጉሥ ከሃዲ አጻሬ ሰማዕታት በምክያድ አይአሆ በጸሎቱ ወዘነመ ነድ ምስለ ዳመና ጸሊም ወፀዩራ በረድ። በዚችም ቀን የቄስ እስጢፋኖስና የሰማዕታት ነቂጣ መታሰቢያቸው ነው። ዳግመኛም የቶማስና የሊቀ ጳጳሳት አትናቴዎስ አጽማቸው የተገኘበት ድንቅ ታምራት የሚደረግበት የአባ ፍላቴዎስና የባህታዊ አባ ኖብ የአቦሊም ማህበር የሆኑ የአርባ ወንዶችና የሀያ ሴቶች ሰማዕታት መታሰቢያቸው ሆነ። በዚችም ቀን ደግሞ የሰማዕታት ኤፍሬምና የአባ ፊኖሞስ የሰማዕታት ሰልሆን የአክሳኤልስና የኢሳቅ የምስክርነታቸው መታሰቢያ ነው። የሁሉም ቅዱሳን በረከታቸው ከእኛ ጋር ትኖር ለዘላለሙ አሜን። ቅዱስ ቶማስ ሰማዕት። በዚችም ቀን የከበረ ሐዋርያ ቶማስ በህንድኬ አገር ላደረገው ተአምር መታሰቢያ ሆነ። ቶማስም በህንድ አገር ወንጌልን ይሰብክ ዘንድ ለመሄድ በተነሳ ጊዜ ወደዛች አገር መግባትን እንዴት እችላለሁ ብሎ አሰበ። ይሄንንም ሲያስብ እነሆ ክብር ይገባውና ጌታችን ኢየሱስ ክርስቶስ ተገለጠለትና አትፍራ፣ ቸርነቴ ካንተ ጋራ ትኖራለችና አለው። ወዲያውኑ ከህንድኬ የጎዳና ነጋዴ አቤኔሰ መጣ። ጌታችንም ምን ትሻለህ አለው። ነጋዴውም ሐናጺ የሆነ ባሪያ ሻለሁ አለ። ጌታም ይሄንን ባሪያህን ገዝተህ ውሰድ፣ እርሱ አናጺ ነውና አለው። ከዚያም በኋላ በሶስት ወቂት ወርቅ ሸጠው፣ እንዲህም ብሎ ጻፈለት፣ የጠራቢ ዮሴፍ ልጅ የሆነ ባሪያዬን ለጎዳና ነጋዴ ለአቤኔስ ሸጨዋለሁ። ከዚያም በኋላ አቤኔስ ቅዱስ ቶማስን ተረክቦ ወደ አገሩ ወሰደው። ወደ ከተማውም በቀረቡና በደረሱ ጊዜ የእንዚራና የመሰንቆ የዛጉፍ የእምብልታ ድምፅ ሰምተው ይህ ምንድን ነው አሉ። ሰዎችም ንጉሥ ለሴት ልጅ ሰርግ አዘጋጅቷል፣ ወደ ንጉሱ ሰርግ ያልሄደውን እንዲቀጡት ንጉሥ አዝዟል አሏቸው። ይህንንም ሰምተው አቤኔስና ቅዱስ ቶማስ ወደ ሰርጉ ሄዱ። ሁሉም ሲበሉና ሲጠጡ ሐዋርያ ቶማስ ምንም አልቀመሰም። በዚያም ዕብራዊት የሆነች አዝማሪ አለች። በሰርጉ ምሳ ላይ ከሚያገለግሉ ውስጥ አንድ ሰው ሐዋርያ ቶማስን በጥፊ ፊቱን ጻፈው። በሰርጉ ምሳ ላይም ከሚያገለግሉ ውስጥ አንድ ሰው ሐዋርያ ቶማስን በጥፊ ፊቱን ጻፈው። ሐዋርያውም በዕብራይስጥ ቋንቋ ይችን እጅ ውሾች ሲጎትቷት አያታለሁ አለ።
አዝማሪዋም ብቻዋን ሰማችው። ይህም በጥፊ የመታው ውሃ ሊቀዳ ወደ ውሃ ጉድጓድ ወረደ። አንበሳውም መቶ ገደለውና በታትኖ ተወው። አንድ ውሻም የቀኝ እጁን ይዞ ወደ ምሳ መካከል ወሰዳት። ከዚያም ያሉትም ማን ነው የሞተ አሉ። ሰዎችም ይህንን እንግዳውን በጥፊ የመታው ያ አሳላፊ ነው አላቸው። አዝማሪዋም በሰማች ጊዜ ወደ ሐዋርያው ሄዳ በአጠገቡ ቆማ በጥፊ የመታኝን እጅ ውሾች ሲጎትቷት አያታለሁ ሲል እኔ ሰምቼዋለሁ አለች። በዚያን ያሉትም ሁሉ ይህንን ሰምተው አደነቁ። ይህም ነገር በንጉሱ ዘንድ በተሰማ ጊዜ ንጉሱ ወደ ሐዋርያው መጥቶ ዛሬ አጋብቻታለሁና ና በልጄ ላይ ጸሎት አድርግ አለው። ሐዋርያው ቶማስም ወደ ጫጉላ ቤት ገብቶ ስለ ሙሽሮቹ ወደ ጌታችን ጸለየ። የሃይማኖትንም ቃል አስተምሮ ባረካቸው፣ በሐዋርያትም ቃል አመኑ። ጌታችንም ደግሞ በቶማስ አምሳለ ተገልጦላቸው እርሱም ሃይማኖትን አስተማራቸው፣ እነርሱም አመኑበት። ጽምረታቸውንም ትተው ድንግልናቸውን ጠበቁ። ንጉሱም ክብር ይገባውና በጌታችን ክርስቶስ አመነ። ለእግዚአብሔር ምስጋና ይሁን። የሐዋርያት ቶማስም በረከትም ከኛ ጋር ትኑር ለዘላለሙ አሜን። አርኪ ሰላም ለቶማስ ስዩጠ ለጥረ ወርቅ ሰላሰ ለነጋዴ ሃና አቤነሰ ለአለ መርአዊ ወሬዛ ወለአለ መርአተ ነሐሰ ሶበ ጸለየ ወበአረከ በከመ አዝዞ ንጉሰ ወስተ መስከአቦሙ ነበረ ክርስቶስ። መስከረም 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት አቡነ ኢዮስጣቴዎስ ሰርባነ፣ አቡነ አናሪዎስ አብይ፣ ማርያቆም ግብፃዊ፣ ቅዱስ ዕፀ መስቀል፣ ቅድስት እሌኒ ንግሥት፣ ቅዱስ ቶማስ ሐዋርያ፣ ቅዱስ መርቆሪዎስ ከአለ ሰማዕት፣ ቅዱስ ቶማስ ሰማዕት፣ ቅዱስ ኤፍሬም ሰማዕት፣ አባ ፊሊጶስ፣ ቅዱስ ስለሆን ሰማዕት፣ ቅዱስ አክስአልኤ ሰማዕት፣ ቅዱስ ይስሐቅ ሰማዕት፣ ቅዱስ እስጢፋኖስ ቄሲስ፣ ቅዱስ ነኪጣ ሰማዕት፣ አባ ፊሊታዎስ መንከራዊ፣ አባ ኖብ ባህታዊ፣ አባ አትናቴዎስ ሊቀ ጳጳሳት፣ 60 ሰማዕታት ማህበር ቅዱስ አቦሊ። ወርሃዊ በዓላት ቅዱስ ፊልጶስ ሐዋርያ፣ ቅዱስ ያዕቆብ ሐዋርያ ከሰባ ሁለቱ አርድእት። እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መልካሙንም ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ማቴዎስ ምዕራፍ 5 ከቁጥር 13 እስከ 16 ዛቀረብኩ መሐለቴ ያዘክሪ ያላአፈ መለተጸመድኩ ዘለፈ ለለአነበበ ተወከፈ ዘደትየ መጽሐፈ እንታረስከ እግዚኦ ጸሪቀ መብለ ተወከፈ መዕዳ ብኡ ብሏን ዘተረፈ ነቢያተ ቅዱሳን ወሐዋርያት ሰባኪያን ሰማዓት ወጻድቃን ወመላእክተ ትጉሃን ድናግል አዲ ወመነኩሳተ ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ መንሱ ህፃን እዛ ሀጽፎ በክርታስ ወለዘ ሀጽፎ እንዘይድረስ እዛ አንብቦ ወለዘ ተርጉሞ በልሳነ ሀዲስ ወለስሞ ቃሉ በግነ መንፈስ በጸሎት ሞ ማርያም ሀርቂተ ኩሉ እምባሰ ህቡረ ይህማርና ኢየሱስ ክርስቶስ። ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡለት ይልቅ የድሀይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግልሁን አላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንም መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛ ሁሉ የምታስምር የጌታዬ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን። ቸርነትህ ነው ያደረሰኝ እስከ ዛሬ፣ ቸርነትህ ነው
ጠበቀኝ እስከ ዛሬ ላመስግንህ የኔ ጌታ በዝማሬ ላመስግንህ የኔ ጌታ በዝማሬ መክሊቴን ቀብሬ ባሳዝንህ መብራቴንም ይዤ ባልጠበቅህ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ ከቤትህ ርቄ መስጠገብኩኝ በረሃ በርዛ ተቸገርኩኝ አምናለሁ አምላኬ እንድትምረኝ ለይቅርታ መጣሁ ተቀበለኝ ቸርነትህ ነው ያደረሰኝ እስከ ዛሬ ቸርነትህ ነው